እንዴት ናችሁ አዜብናሾ ተከታታዮች? አዜብ እባላለሁ። የኒውትሪሽን ባለሙያ ነኝ። ጤናችን ወደ ከፋ ደረጃ ከመድረሱ በፊት ጤናማ በሆነ የአመጋገብ ዘይቤ የምንፈታበትን መንገድ እያስተማርኩ እገኛለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ ላይክ በማድረግ ቪዲዮ እንድትጀምሩ ለማስታወስ ወዳለሁ። በዛሬው ስራዬ ለታይፕ 1 ስኳር በሽታ ለተያዙ ወይም በዚህ በሽታ የሚቸገሩ ቤተሰብ ላላችሁ ጥሩ መረጃ ነው። በቅድሚያ ግን በታይፕ 1 የስኳር በሽታና በታይፕ 2 የስኳር በሽታ መካከል ያለውን ልዩነት እናያለን። ታይፕ 1 የስኳር በሽታ አብዛኛውን ጊዜ መታየት የሚጀምረው በልጅነት እድሜ ነው። ታይፕ 1 እና ታይፕ 2 ዲያቤቲክስ እነዚህን ሁለቱን የስኳር በሽታ አይነቶች የሚያመሳስላቸው ከፍተኛ የስኳር መጠን ወይም ግሉኮስ በደም ውስጥ መኖሩ ሲሆን፣ ልዩነቱ ግን ታይፕ 2 የስኳር አይነት ወደዚህ ደረጃ የሚደርሰው ቀስ በቀስ ረጅም ጊዜ ፈጅቶ ሲሆን፣ በሌላ በኩል ታይፕ 1 የስኳር በሽታ ፈጣን በሆነ ሁኔታ በአጭር ጊዜ ድንገት የሚፈጠር መሆኑ ነው። ያም ፓንክሪያስ ወይም ጣፊያ ኢንሱሊን ማምረት ሲያቆም የሚከሰት ነው። ኢንሱሊን ለሰው ልጅ እንደ ኦክስጅን ማለት ነው። ያለሱ መኖር አይቻልም። ይህም ችግር የሚፈጠርበት ምክንያት ጣፊያ ኢንሱሊን ማምረቱን ያቆመ። ይህም ችግር የሚፈጠረው በኢንፌክሽን ወይም በአውቶ ኢሚዩን ዲዚዝ ሊሆን እንደሚችል ይገመታል። ታይፕ 1 ዲያቤቲክስ ችግር በፍጥነት የሚታወቅ ነው። ምክንያቱም በዚህ በሽታ የተያዘ ሰው በጣም ይታመማል። ምንም ያህል ምግብ ቢበላ ሰውነት አይወፍርም፣ ምክንያቱም ሰውነት ግሉኮስ ማግኘት አይችልም። ያ የሚሆንበት ምክንያት ጣፊያ ኢንሱሊን ማምረት ስለሚያቆም ግሉኮሱን ወደ ሴሎች የሚያደርስ የለም ማለት ነው። ስለዚህ ሁሉም ስኳር ወይም ግሉኮስ በኪድኒ በመገፋት በሽንት መልኩ ይወገዳል። በሌላ በኩል ታይፕ 2 የስኳር አይነት ደግሞ ጣፊያ ወይም ፓንክሪያስ ኢንሱሊን ያመርታል። ነገር ግን ከምንመገበው ከፍተኛ የካርቦሃይድሬትና የስኳር መጠን የተነሳ ሴሎች ግሉኮሱን ለመቀበል ፈቃደኛ አይሆኑም። በዚህም የተነሳ ከፍተኛ የሆነ የስኳር መጠን በደም ውስጥ እንዲፈጠር ይሆናል። በታይፕ 2 ዲያቤቲክስ ይሄ ፕሮሰስ የሚከናወነው ረጅም ጊዜ ፈጅቶ ነው። በሽተኛው ለረጅም ጊዜ አለማወቁ ነው። አብዛኛውን ጊዜ የታይፕ 2 ዲያቤቲክስ ችግር የሚፈጠረው ትክክለኛ ባልሆነ የአመጋገብ ዘይቤ ቀስ በቀስ ዴቨሎፕ እየተደረገ የመጣ የበሽታ አይነት ነው። በጊዜ ሂደትም ተገቢውን ጥንቃቄ ካልተደረገ ኢንሱሊን ወደ መውሰድ ደረጃ ሊያደርሰን ይችላል። ሁለቱ በሽታ መካከል ያለውን ልዩነት ይህን ያህል ካልኩኝ፣ በዛሬው ስራዬ በታይፕ 1 የስኳር በሽታ ለምትታመሙ ታይፕ 1 የስኳር በሽታ ስንያዝ ኢንሱሊን መውሰድ ግድ ነው። ምክንያቱም ጣፊያ ወይም ፓንክሪያስ ኢንሱሊን ስለማያመርት። ነገር ግን የምንወስደው ኢንሱሊን ብዛት ሰውነት ከሚፈልገው በላይ ሆኖ የተለያዩ የሰውነት ኦርጋኖችን እንዳይጎዳ ለማድረግ ያለብንን ጥንቃቄ ለመጠቆም ያህል ነው። በዚህ አጋጣሚ ማንኛውንም የዳይት ለውጥ ስታደርጉ ዶክተሮቻችሁን ማማከር አስፈላጊ ነው። ዛሬ የምሰጣችሁ ኢንፎርሜሽን ጠቃሚ እንደሆነ አምናለሁ። ታይፕ 1 ዲያቤቲክስ ኢንሱሊን መውሰድ ግድ ነው። ምክንያቱም በደም ውስጥ ያለውን ግሉኮስ ወደ ሴሎች ለማድረስ። ነገር ግን በደም ውስጥ ያለውን የስኳር መጠን የሚጨምሩ ምግቦችን ማስወገድ በጣም ጠቃሚ ነው። ከፍተኛ የካርቦሃይድሬት መጠን ያላቸው ምግቦችን ስንመገብ በደም ውስጥ በጣም ብዙ ግሉኮስ ስለሚመላለስ ከፍተኛ መጠን ያለው ኢንሱሊን ያስፈልገናል። የኢንሱሊን መብዛት በሰውነት ውስጥ በሽተኛውን ለተለያዩ ችግሮች ይዳርጋል። ኩላሊትን ከማጣት አንስቶ ዓይንን እስከ ማጥፋት ሌሎችን በርካታ ችግሮችን የመፍጠር አቅም አለው። ይህንን ኮምፕሊኬሽን ወይም ችግር ለማስወገድ በደም ውስጥ የስኳር መዋዠቅ እንዳይኖር ካርቦሃይድሬትና በስኳር መጠናቸው ዝቅተኛ የሆኑ ምግቦችን መመገብ እጅግ በጣም ብልህነት ነው። ይህም ሁኔታ መጠነኛ የሆነ ኢንሱሊን ብቻ እንድንወስድ ይረዳናል። ይህም በየጊዜው በደም ውስጥ ያለውን ግሉኮስ ኮሬክት ለማድረግ ወይም ለማስተካከል የምንወስደውን ኢንሱሊን በከፍተኛ ሁኔታ ይቀንሳል። ያም
በዚህ በሽታ ምክንያት ሊገጥመን ካለው ችግር ይታደገናል። በዚህ ዙሪያ በቂ መረጃ ለማግኘት በዚህ በሽታ ለምትቸገሩ በተለይ በታይፕ 1 ስኳር የተያዙ ልጆች ካሏችሁ ይህንን መጽሐፍ ገዝታችሁ በቂ የሆነ መረጃ እንዲኖራችሁ ብታደርጉ መልካም ነው። ይሄ መጽሐፍ በሁለቱም የስኳር በሽታ ለምትቸገሩ ሰዎች ጠቃሚ የሆነ መጽሐፍ ነው። በተለይ ደግሞ አብዛኞቹ ሰዎች ታይፕ 1 ዲያቤቲክስ የተያዘ ሰው ብዙ ጊዜ መፍትሄ ያለ አይመስለንም። ከበሽታው ጋር ተስማምቶ ለረጅም ዓመት መኖር ይቻላል። ዛሬ የምሰጣችሁ ኢንፎርሜሽን በጣም ጠቃሚ ነው ብዬ አስባለሁ። ዶክተር በርንስቲን ይባላል። በርካታ አስደናቂ የሆኑ ለውጦችን ያመጣ ሰው ነው። እሱ ራሱ ከ11 ዓመት ጀምሮ ታይፕ 1 ስኳር በሽተኛ መሆኑን ያወቀ ሲሆን ለ71 ዓመታት በዚህ በሽታ ውስጥ እንደቆየ ይናገራል። አሁን የ90 ዓመት ሰው ነው። ስለ ጤናው ሲናገር ስኳር በሽተኛ ነፃ ከሆኑ ሰዎች የተሻለ የጤና ሁኔታ እንዳለው ይናገራል። ይህንንም ሰላምና ጤና ያገኘው በደም ውስጥ ያለውን ስኳር ሊያመጣጥን የሚችል የአመጋገብ ዘይቤ ስለሚከተል ነው። የሚጠቀመውም ኢንሱሊን በጣም ጥቂት በቂ የሆነ ግሉኮስ ለሴሎች ለማጓጓዝ የሚረዳ ብቻ በመሆኑ ይናገራል። ይህንንም በዚህ በሽታ ለተያዙ ሁሉ አመጋገባቸው እንዴት መሆን እንዳለበት በመጽሐፉ ላይ ያሰፈረ ሲሆን ስለ አመጋገቡም ሲናገር በጣም ዝቅተኛ የሆነ የካርቦሃይድሬት መጠን እንደሚወስድ የኪቶጀኒክ ዳይትን እንደሚከተል ይናገራል። የኪቶጀኒክ ዳይት ለታይፕ 1 ዲያቤቲክስ ወይም ለታይፕ 2 ዲያቤቲክስ በደም ውስጥ ያለውን ግሉኮስ ለማስተካከል እጅግ በጣም ፍቱን የሆነ የዳይት አይነት ነው። ምክንያቱም በካርቦሃይድሬት፣ በስኳር እና በስታርች መጠናቸው ከፍተኛ የሆኑ ምግቦችን ለይቶ በማውጣት ታርጌትድ የሆነ የአመጋገብ ዘይቤ በመሆኑ የብዙዎችን የስኳር ችግር ሊፈታ ችሏል። ስለ ኪቶጀኒክ ዳይት መረጃ ሙሉ ኢንፎርሜሽን በዚህ ቻናል ላይ ታገኛላችሁ። ምግባችሁን እንዴት እንደምታበስሉ፣ ምን አይነት ምግብ መምረጥ እንዳለባችሁ ሁሉ በቂ የሆነ መረጃ በዚህ ቻናል ላይ አለ። ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ስራ እስከምንገናኝ ሰላም ቆዩ።